የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ እንዳሉት በአሸባሪው የትነግ ወራሪ ኃይል ጉዳት ከደረሰባቸው የመሰረተ ልማቶች ውስጥ የኢትዮጵያ ኤሌክትሪክ አገልግሎት አንዱ መሆኑን አውስተው ተቋርጦ የነበረውን የኃይል አቅርቦት ለህብረተሰቡ ባጠረ ጊዜ ውስጥ ተደራሽ ለማድረግ እየተሰራ መሆኑን ተናግረዋል። በዋናነት እንግዲህ እኛ አሁን ለክልሉ ድጋፍ አድርገናል ብለን የምንለው የደረሰውን ጉዳት ባለን ሪሶርስ እና አቅም በአጭር ጊዜ ውስጥ ጠግኖ ለህብረተሰቡ አገልግሎት መስጠት የምናደርገው ነው። እንደ አገር ለሀገር መከላከያ ሰራዊት በሁለት ዙር ወደ 61 ሚሊዮን ብር ሰጥተናል። ይህም ገንዘብ ከሰራተኞች ደሞዝ ተቆራጭ ተደርጎ የተዋጣ ነው። ሌላው ከተቋሙ ገቢም ደግሞ የተዋጣ ነው። በተለይ ደግሞ አሁን ለዚህ ለክልሉ ከፍተኛ የነዳጅ ወጪም ስላለባቸው ያንን ለመደገፍና ከጎናቸው መሆናችንን ለማሳየት ወደ 3 ሚሊዮን ብር አምጥተን ሰጥተናቸዋል። ከሚሰራው ስራ በተጨማሪ ከቤት ንብረታቸው ለተፈናቀሉ ወገኖች ተቋማቸው የ3 ሚሊዮን ብር ድጋፍ ማድረጉንም ተናግረዋል። የኤሌክትሪክ ስራዎች አምራቾችና ኮንትራክተሮች በአፋር ክልል በአሸባሪው የትነግ ወራሪ ኃይል ከቤት ንብረታቸው ለተፈናቀሉ ወገኖች የ3 ሚሊዮን ብር ድጋፍ በተወካያቸው ለክልሉ ርዕሰ መስተዳደር ያስረከቡ ሲሆን ድጋፉ ተጠናክሮ እንደሚቀጥልም ነው የገለጹት። አሁን የሰጠነው 3 ሚሊዮን ብር ነው። እኛ እንደ ኮንትራክተሮች እና እንደ አምራቾች ስናስብ በጣም ትንሽ ነው። ተክተን መስራት አለብን። ከመስጠትም በላይ ልባችን ወደዚህ ማሰብ አለበት። ትላንት ሚሊየን ለመያዝ አስቦ ወረራ የፈጸመው ጠላት ዋጋ ከፍሎ ላይመለስ በኢትዮጵያ ጀግኖች ልጆች ተደምስሷል ያሉት ደግሞ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ናቸው። ግንባር ላይ የሚዋጋው ግንባር ላይ መዋጋት ያልቻለ ድጋፍ ልክ አሁን እንደ ኤሌክትሪክ ኃይል፣ ምክንያቱም የኤሌክትሪክ ኃይል ንብረት ነው እየወደም ያለው። የኢትዮጵያ የኤሌክትሪክ ኃይል ንብረት ኮምቦልቻ ማውደም ማለት አማራን አፋር ብቻ ማውደም አይደለም፣ ኢትዮጵያን ማውደም ነው። የኢትዮጵያን ሀብት የኢትዮጵያን መሰረት የመራት መሰረት ሊመት ማፍረስ ማለት እያደረጋችሁት ያላችሁ ትርብርም ማለት በአፋር ዘንድ በአፋር ብሔራዊ መንግስት ዘንድ ጂኒየስ ብቁ አፋር ላይ መዝግበናቸዋል። በመሆኑም ኢትዮጵያን ከዚህ ወራሪ ኃይል ለመታደግ እየተደረገ ባለው ርብርብ ከጎናችን ለቆማችሁ ኢትዮጵያውያን ሁሉ ምስጋና አለኝ ብለዋል። ትናንት ሚሊዮን አስቦ የመጣው ጠላት ሙከራ አርጓል። አስቦ ነበር ሚሊዮን መግባቱ ሳይሆን ማሰቡ ራሱ ማለት በእርግጠኝነት ማለት የሚቻለው ዋጋን አስከፍሏቸው ዋጋው አስከፍሏል። ጀምረናል፣ አልጨረስንም። በአዲስ መልክ ተደራጅተን ጠላትም ከአፋር ወጥቷል ብለን አንዝናና። ከአማራ ክልል እስካልወጣ ድረስ መዝናናት የለም። ጠላቶቻችን የኢትዮጵያን ልክ የሚያውቁበት ጊዜ ተቃርቧል ያሉት ርዕሰ መስተዳድሩ እኛ የአድዋ ልጆች የጥቁር ሕዝቦች የነጻነት ፋና ወጊ መሆናችንን አንድ በመሆን ልናሳይ ይገባልን ብለዋል። ልክ እንደ ጣሊያን እንደ አድዋ አሁን የኢትዮጵያን ልክ የሚያውቁበት ጊዜ አሁን ነው። ኢትዮጵያን በሪሞት መምራት የማይችልበት ሁኔታ በእርግጠኝነት የሚረዱት አሁን ነው። ኢትዮጵያውያን ሁሉም ኢትዮጵያዊ ጠላቱን በሚገባ አውቆት ከለየ ከተዘጋጀበት ከተደራጀን ለጁንታ አይደለም ሌሎችንም ጣሊያኖችን ማሸነፍ ይችላል። ሌሎችን ጣሊያኖች ደግሞ ጣሊያን እንሆናለን ብሎ የሚያስብ ካለ ማሸነፍ ይችላል።